የለተሰን በዝግጅታችን እሁድን በኢቢኤስ ቀጥሏል። ስለውበትዎ ሰዓታችን ላይ እንገኛለን። በዛሬ በስለውበትዎ ሰዓታችን ባለሙያዎቹ ኤትኬት የሚሉት የአነጋገር ያመጋገብና የአካሄድ ስታይላችን ውበታችን ላይ ተጽዕኖ ይፈጥራል ይላሉ ባለሙያዎች። እዚህ ስቱዲዮ ባለሙያ ጋብዘንላችኋል። እንኳን ደህና መጣ። እንኳን ደህና ቆይሽ። አብርሃም ዮሐንስ ይባላለሁ። የአፍሮ ፊገር ኢንተርናሽናል የሞዴሊንግ እና የፋይን አርት ኢንስቲትዩሽን መስራች ነኝ። በትምህርት ቤት ውስጥ ደግሞ የሞዴሊንግ መምህር ነኝ። ላለፉት 5 ዓመታት ሞዴሊንግን ሳሰለጥን ቆይቻለሁ። ብዙ ጊዜ የሞዴሊንግ ማሰልጠኛ ተቋማቶች ሲያሰለጥኑ ምን የአካሄድን የአቋቋምን አይነት ነገር ነው። አሁን ደግሞ አንተ ለየት ባለው ያነጋገር ያመጋገብ እንዲሁም የፎቶ አነሳስ ቤተኛው ልብስ እንዴት አይነት የፎቶ አነሳስ መምረጥ አለብን የሚሉትን ነው የምታሳየንና እንዴት ተጀመረ? መነሻው ረጅም ነው። ምንድነው ስንነሳ እንደ አላማ አርገን የተነሳ ነው የነበረው ሞዴሊንግ ሙያን ህብረተሰቡ ላይ ለማስረጽና ሙያው ደግሞ እንደ ሀገር ለምናቅዳቸው ትልልቅ እቅዶች ምን ያክል ያበረክታል የራሱን አስተዋጽኦ እንዲያደርግ በማሰብ ነው የጀመርነው። ስንጀምር የተቋማዊ ስትራክቸር ይዞ የተጀመረ ተቋም አይደለም። እንዲሁ ሙያው ፍላጎት ያላቸው ልጆች ሰፈራችን ውስጥ በማሰልጠን ነው የጀመርነው። ምን ያህል ጊዜ ነው ማለት ነው? ከተጀመረ የሚገርምሽ ኦልሞስት 2 ዓመት ከ6 ወር አካባቢ ሆኖታል። ገና ጨቅላ ድርጅት ሀሳቡ ትንሽ ከኛ ማህበረሰብ ራቅ ያለ ይመስላልና እንዴት አገኘው የሰውን አቀባበል? ሞዴሊንግ ብቻ አይደለም በመሰረቱ ቻሌንጅ ያለበት የሙያ ስራዎች በሙሉ ቻሌንጅ ይደረጋል። ይሄ የሆነው ምንድነው ከሙያው ተገቢነት ወይም ተገቢ ያልሆነነት ሳቤ ሳይሆን ህብረተሰቡ ጋር የቀለም ትምህርቶች ብቻ አስፈላጊ ናቸው የሚል የተሳሳተ አመለካከት አለ። ሞዴሊንግ ላይ ብትሄጂ ሌሎች የሜካፕ ስራዎች አሁን በደም ህብረተሰቡ ጋር እየገባ ነው እና የተለያየ ስራ እድል የሚፈጥር ስራዎች ሆነዋል። ውበት ነክ የሆኑ ስራዎች እና ጀንደር ቤዝድ አይደሉም። ሁለቱም ጀንደሮች የሚሰሯቸው ስራዎች ናቸው። ሞዴሊንግም እንደ አንድ የሙያ ውበትን መሰረት አድርጎ የሚሰራ ሙያ ራሱን የቻሉ ቻሌንጆች ገጥመውን ነበረ። ከቻሌንጆቹ መካከል ግን በጣም ትልቁ የነበረው ነገር ምንድን ነው? ፍላጎት ኖሯቸው ወደኛ የሚመጡት ወጣቶች ስለሆኑ ከአሳዳጊዎች ወይም ከወላጆች ምንድን ነው አስፈላጊነቱ ለምን ትማሪያለሽ የሚለው ነገር ብዙ ጊዜ ቻሌንጅ ነበረ። ያው ያንን ቻሌንጅ አሸንፈው ከመጡ በኋላ ግን እኛ ጋር ስብዕናቸው ተሻሽሎ፣ ሳውንድ ትሪት አነጋገር ዘያቸው ተሻሽሎ፣ አለባበስ ዘያቸው ተሻሽሎ እንደ ሰው በቅተው የሚወጡበት ቤት ሆኖ ሲያገኙት ሌላም ሰው ሪኮመንድ እያደረጉት ነው እዚህ ደረጃ የተደረሰው። እና ከዚህ በኋላ እኛ ማስተላለፍ የምንፈልገው መልእክት ምንድን ነው? ፋሽን ብቻ አይደለም፣ አለባበስ ብቻ አይደለም፣ ምግብ ብቻ አይደለም፣ ስነ ስርዓት ነው፣ ስብና ነው። እግር ላይ የሚሰራ ሙያ ብቻ ሳይሆን ጭንቅላት ላይ የሚሰራ ሙያ ነው። እና ሞዴሎች የግል ኮንፊደንሳቸው በጣም የዳበሩ ሰዎች ናቸው። እንደ ሙያ ደግሞ ሌላ ሙያ ላይ የተሰማሩ ሰዎች የሚማሩት ትምህርት ነው። እኛ ጋር ኢንጂነሪንግ የተመረቁ ሰዎች አሉ፣ ሄልዝ ላይ የሚሰሩ ሰዎች አሉ። ሞዴሊንግ እንደ ፓሽን ብለው ጀምረው በተለያየ ስራ ፊልድ ላይ ኮንፊደንስ እንዲኖራቸው፣ ስለ ራሳቸው ያላቸው ሰልፍ ስቲም ደግሞ የዳበሩ ሰዎች እንዲሆኑ ብዙ ሰው እንዲዳብሩ ስለሆኑ ብዙ ሰው ይህንን ሙያ ጆይን ቢያደርገው እኛ ሪኮመንድ እናደርጋለን። ውበት ብለን ብናስበው ነገር በእነዚህ ነገሮች በሙሉ ሲታገዝ ነው ነው? አዎ። በጣም ጥሩ ሞዴሎች አምጥተሃል። እዚህ እኔና እንዴት ነው አመጋገባችን ምን መሆን አለበት፣ እንዴት ነው መቀመጥ ያለብን የሚለውን እናያለን። ጥሩ ነው። እሺ፣ አሁን በሞዴሎች ከአማካኝነት ታሳየን ምንድን ነው? ሁሉ ማንኛውም ሰው ሞዴሊንግ ውጭም በሞዴሊንግ ሙያ ላይ ያልተሰማራም ሰው ሁልጊዜ ስንቀመጥ በስራ ቦታችን ላይ ሰፊውን የህይወታችንን ክፍል የምናሳልፈው በስራ ቦታችን ላይ ነው። መጥፎ አቀማመጥ ደግሞ ራሱን የሚያስከትለው ችግሮች አሉ። ያንን ለማስወገድ ማንም ሰው ሊቀመጥ የሚገባውን አቀማመጦችና ብዙ ሰዓት ደግሞ ለምንቆም ሰዎች ልክ እንዳንቺ ደግሞ ሚዲያ ላይ በደንብ ብዙ ሰዓቱን ለሚቆም ሰው እንዴት መቆም አለብን የሚለውን እናሳያለን ማለት ነው። አሁን የምናሳያችሁ ምንድን ነው፣ እስኪ አንድ ላይ ሁለት ወንድና ሴት ስላለን ካፕሎች እንዴት ነው አንድ ላይ ወክ ሲያደርጉ ወይም ሲቆሙ እንዴት መቆም አለባቸው የሚለውን እናሳያቸዋለን። ስለዚህ ሁልጊዜ ሴቷ በግራ በኩል ነው የምናስቀምጣት፣ ወንዱ ደግሞ እጁን ልክ በዚህ መሰረት ፈርም አድርጎ ይሰጣታል። ወክ ሲያደርጉ ለምሳሌ ሂል ብታደርግ፣ ሌላም ሌላም ጫማ ብትወድቅ ወይም ለመውደቅ እንትን ብትል ወንዱ ይዛታል ማለት ነው። ስለዚህ በዚህ መሰረት ሀሳቡ ምንድን ነው የሚባለው፣
ሴቱ አበባ ናት ወንዱ አበባ ኩትኳች ነው ኮንሰፕቱና በደንብ እየተንከባከበ እሷን ጠብቆ ነው መውሰድ ያለባት ደረጃም ሲወጡ ሲወርዱ እሷን ያስቀደመ ወክ ያደርጋሉ ማለት ነው ማንኛውም ካፕል በዚህ መሰረት ተያይዘን ብንሄድ ቆንጆ ነው ውበትም አለ እርስ በርስም ደግሞ እናስተላልፎ መልእክት አለ በተለምዶ ወንድና ሴት እንደዚህ ያያዛ ግን አሁን በመታረጋው አይነት ልክ እንደዚህ ብሎ ሰው መሄድ ይችላል ይሄ ወይ ሰርግ ላይ ሙሽራ ሚዜ ካልሆነ ይሄንን ጠብቆ መሄድ ሰው ይኖራል በታስባል በርግጥ ምንድነው ያስተዋወሱ ለመተግበር ያስቸግራል ግን እኛም እዚህ መጣና አዌርነስ ለመፍጠር ነው ስለዚህ እጃችን ሁሉ ግዜ ለምሳሌ እጇን ወደታች አወርዳለች ለምንድነው ስትሄድ ማንኛውም አይነት ነገር ቢፈጠር እጁን እንድትይዘው እንዲያመቻት ነው እንደዚህ ሆኖትና as much as possible ወደዚህ የሚቀራረበ ወይም ደግሞ ይሄንን አቋቋም አከድ ቢተገብሩ ውበትም አለው ፎቶ ላይ መጠቀም ይችላል በግራጅ አስቀባት አዎ በግራጃችን አስቀምጥና እንሄዳለን ሁልጊዜ ደግሞ ልክ እንደ ሞዴል ናታኒ እየጠበቅናቸው ነው ሴቶችን መሄድ ያለብን አሁን እጇ ጋር የተሻተ ላይ አደረገችው ሁልጊዜ ምን እናደርጋለን ቀሚስ ሴቶች ቀሚስ ይለብሳሉ ተብሎ ነው የሚታሰበውና ስንቀመጥ ሁልጊዜ እንደዚህ ሆዷል ሰብሰብ አድርጋ ከኋላ ደግሞ መቀመጫዋ ጋር የምትቀመጥበትን ቀሚስ ወጥራን የተቀመጠችውና ይሄ ምንድነው የተለያዩ ቦታዎች እንሄዳል ለስራ ድርጅቶች ወክለን ፎርማል የሆነ ልብሶች ስንለብስ የምንቀመጠው አቀማመጥ እንደምታዩግሯን እግሪሽን ቀሚስን ገልጠሽ አሳይን አሁን እንደምታዩ ከወንበሩ እግሯን ወደፊት ገፍታ ነው የተቀመጠችው ብዙ ሰው ሲቀመጥ ግን እግሩን ወደ ውስጥ አስገብቶ ነው የሚቀመጠው ያሚያሳዩ የፈራን የተጨናነቀን አይነት ስሜት ነውና ቦዲ ላንጉጃችን ደግሞ ለጊዜ ማስተላለፍ ያለበት ኮንፊደንሳችንን የሚያሳያል። yes ነው እንደዚህ አርገን እንቀመጣለን። ይሄ ምን እንቀመጣው እንደዚህ አይነት ሱሪዎች ስትለብሱ ምንም አይነት የፎርማል የሚባሉ ስከርት ድረሶች ብዙ ጊዜ ባንክ የሚሰሩ ሴት ሰራተኞች ያደርጉታል ጉልበት ድረስ የሚደርሱ ቀሚሶች ስንለብስ በዚህ መሰረት እንቀመጣለን። ሰውነታችንንም ሸፍነን ነው እንቀመጣው። እጇን ደግሞ እንደምታዩ አነባብራን የተቀመጠችውና ይሄ ሐሳቡ ምንድነው ስንቀመጥ ብዙ ጊዜ ላፓችን ላይ እጃችንን እንደዚህ ሸብሽበን እንቀመጣለን። ወደ ውስጥ እንከታለን የፈራን የተጨናነቅን ወይም ደሞ ራሳችን መግለጽ የከበደን ስለምን መሰል ሰው ባይረዳው ሰብኮንሺየስ ሊሚታይ ነገር ነውና እጃችን እንደዚህ ወደፊት አድርገን ከወገቧ ጋር በደንብ ቀና ብላ ትቀመጣለች። ፎቶ ላይ ምንን መጠቀም ይቻላል ራሱን የቻለ ሲቲንግ ኤቲኬት ስለሆነ ይሄን ይመስላል። ሌላ ደሞ ቀሚስ ቀድ ያላቸው ቀሚሶች ስንለብስ ወይም ደግሞ ሰውነታችንን ትንሽ የሚያሳዩ ለመዝናናት ስንወጣ ምናደርጋቸው አይነት ልብሶች ስናደርግ ከቢሮ ወይም ፎርማል ከሆኑ ተቋማት ውጪ ስንሄድ ምናደርጋቸው አለባበስ ላይ ልክ እግራችንን በሁለቱንም አንድ ላይ በደንብ አስጠግተን ትንሽ እናስጠጋውና እግሯ እንደዚህ እናስቀምጣለን። ይሄን መሳይ ሰውነቷን ለመሸፈን ነው። ሌላኛው ደግሞ እዛው ላይ በደንብ ቀድ ያለው በአንድ በኩል ከሆነ እግራችንን እንደዚህ አጣምረን በትክክል እንቀመጣ ሁሉ ጊዜ ስንቀመጥ ማስተዋል ያለብን ወደ ውስጥ ወንበሩስ መግባት ያስፈልግም ወጣ ማለት አለበት ወጣ ብለን ወንበሩን ሳንደግፍ በዚህ መሰረት ነው የምንቀመጠው። አሁን ሳይ ተቀመጠችው ለስራ ኢንተርቪው በደንብ የተመረጠ ይመስለኛል። በደንብ የተመረጠ ነው። አንደኛ በእንደዚህ መልኩ እንኳን ባትቀመጥ ወደዚህ የሚቀራረብ ከሆነ ማንንም ሰው ሲያት የፈራች የተጨናነቀች አትመስልም እና ሁሉ ጊዜ ሲነሄድ ኮንፊደንስ ያለው ኮንፊደንሳችን ደግሞ ውበታችንን ያጎላል ውበታችንን ያጎላል። that's why ይሄ አስፈላጊ የሆነበትም ዋንኛ ይሄ ነው። ወደ ወንዶቹ ስንመጣ እንግሊዝ ጋር ሞዴላችን እንደተቀመጠው እንደምታዩ እግሩን በደንብ አልከፈተውም። ብዙ ጊዜ ወንዶች ጋር የሚታየው የመፍራት እንደ ሴቶች የመጨናነቅ ሳይሆን ይሄ አይነት ኦቨር ኮንፊደንስ ኬለስ የመሆን ወንበሩ ላይ ተደግፈን በደንብ ዘርጠጥ ብሎ መቀመጥ አይነት ነገር ነው። ያ በራሱ የሚያስተላልፈው መልእክት አለ። እና ሁሉ ጊዜ ስንቀመጥ እጁ ጋር ያለውን ክፍተት ያይሹ ነው። እግሩ ጋር ካለው ክፍተት ጋር የተመጣጠነ ነው። ጀንትል የሆነ ሉክ ይሰጠዋል። እጆቹንም ወደፊት አስቀምጦ ነው የተቀመጠው። ምንም እጁን አልሰበሰበም። ተመሳሳይ ኦፕን እንደሆነ ንግግሩን እያዳመጠ እንደሆነ ትርጉም ይሰጣል ማለት ነው። ከጀርባው እንደዚህ ቀጥ ብሎ ነው የተቀመጠው። ሻርፕ የሆነ ለሚሰጠው ትዛዞች በሙሉ ሬዲ እንደሆነ ያሳያል። እንደወንድ ሴቶች እንኳን በተለምዶም ለውበት ነገር ቀረብ ያለ ስለሆነ አቀማመጡ ከባድ አይደለም። ውበታችንንም እንደሚያሳይ ካሰብን ያን ማድረግ አይከብደንም። ያው ወንድ ግን ይሄኛው ነገር ይሰራል ብታስባል እንግዲህ ማንንም ሰው እንዲብሎ በቃ ተቀምጦ ይጨርሱታል። መቀመጥ ሳይሆን ሁሉ ጊዜ ስንቀመጥ ያው ንግግር እናደርጋለን። እንዴት ነው ንግግር እናደርገው? አሁን ለምሳሌ ንግግር ስናደርግ እጁን ከፊት ለፊት ያስቀመጠበት ዋንኛ ምንድነው የሚናገረው ነገር? ብዙ ጊዜ መሪዎች ሲናገሩ አይተሽ ከሆነ እጃቸውን ጀንትል በሆነ መንገድ ይናገራሉና ይሄ የሚያሳየው ምንድነው ያው የሚያወሩት ነገር ተዘጋጅተው እንደመጡ ቀጥሎ የሚያወሩት ነገር እንደሚያውቁ ያሳያል። ሰብኮንሺየስሊ ስናየው ላይ ገባን ይችላል እንጂ
ያንን መሰረት ተከትሎ የሚናገር ሰውና ያንን ስራ ሳይከተል የሚናገር ሰው ኩል ክሬዲቢሊቲ አይኖረውም፣ ተቀባይነትም ታማኝነትም አይኖረውም። እና እኛ አናስተውልም እንጂ ትልልቅ ደረጃ ያሉ ሰዎች እነዚህ ነገሮች በሙሉ አክብረው ነው የሚናገሩት። እና ተመልካቾችም እንዲያስተውሉ የምፈልገው ኔክስት ታይም ይሄንን በደንብ አስተውለን ብንናገር ተቋማት ላይ ብንቀመጥ ለጤናችንም እጅግ አስፈላጊ የሆነ ለውበትም አይን ይስባል፣ ቆንጆ ነው። ፎቶዎች ላይ መጠቀም እንችላለን። ሶ ኔክስት ታይም በዚህ መሰረት ተቀመጡ እንላለን። ተቀመጡ ጥሩ ነው። አሁን ደግሞ የአመጋገብ ስርዓታችን ከውበታችን ጋር እያያዛል ብለን ሁለት ሞዴሎችን እዚህ ያስቀምጠናል። እስቲ እያሳዩን ደግሞ እነሱ። እሺ፣ አሁን የምናሳያችሁ ምንድን ነው የባህላዊ ምግብ ስንበላና የውጭ ምግቦች ስንበላ ሹካና ማንኪያ እንዴት አድርገን ተጠቅመ መብላት እንዳለብን እናያለን። እስቲ ከሀገርኛውን ጀምር። ሀገራችን አስቀድመን እሱ ነው እንጀራ ወዳጅ ስሎ እንጀራ ቆንጆ እንዴት ነው መበላት ያለበት የሚለው እንጀራ ቆንጆ ነው። ሶ ሞዴል ዳዊት ያሳየናል። ምንድን ነው ሁልጊዜ እንጀራ ስንበላ ቅድም አቀማመጥ ያየነው አቀማመጥ አለ፣ እንደሱ ነው የተቀመጠው። ጉርሻ በምንጎርስበት ጊዜ እጃችንን ጠቅመን ስለምንበላ ብዙ ጊዜ እኛ ወደ እንጀራው አንሄድም፣ እንጀራው በእጃችን እኛ ወደ እንጀራችን ጠቅተን ነው የምንበላው። በዛ መሰረት ሞዴል ዳዊት አበላሉን ያሳየናል። ሁልጊዜ ስንጎርስ ሁልጊዜ ብሶ ምላስ አስቀድመውን ነው እንትን የምንለው እና ምላሳችንን ሳናወጣ ነው ሁልጊዜ ጉርሻ የምናደርገው። በዚህ መልኩ ጉርሻ ሲያደርግ እንደምታየው እጁን ቴብሉ ላይ ማስቀመጥ ይቻላል፣ ወይም ደግሞ እዛው ሳህናችን ላይ ጠጋ አድርገን እናስቀምጠዋለን። አላምጠው እስኪጨርስ ድረስ ምንም አይነት ሌላ ጉርሻ እንግዲህ እስካሁን አይዘጋጅም፣ ወደ ሳህን አኝኮ ሲወስድ። ምክንያቱም ሁልጊዜ ምግብ ስንበላ ከሰው ጋር ነው የምንበላው ተብሎ ነው ማህበራዊ አበላልን ያለን እኛ እና እያወራን መመገብ ይኖርብናል። ሁልጊዜ ማስታወስ ያለብን ግን ባህላዊ አመጋገብ ላይ ሰዎች እያኘኩ ምንም አይነት ጥያቄ እኛ አንጠይቃቸውም። ምክንያቱም እያኘኩ ነው ኮንፈርተብል አይሆኑም በትክክል ለማውራትም፣ እንዲሁም ደግሞ ሌሎች አላስፈላጊ ነገሮች ሊፈጠሩ ስለሚችሉ ሁልጊዜ እንደዚህ እስኪያላምጡ ውጠን ይጠፍታል። በዚህ መሰረት ነው የምናወራው። ሌላ ባይት ደግሞ ለማንሳት እንወስዳለን። በተቃራኒው ደግሞ ሁልጊዜ ስንበላ ሰውየው እኛም ደግሞ መጠየቅ የለብንም። ሰው አኝኮ እስኪወጥ ድረስ ምንም አይነት ጥያቄ አንጠይቅም። በዛ መሰረት ባክ ኤንድ ፎርት እያደረግን ቆንጆ የምሳ ሰዓት ወይም ደግሞ የማዕድ ጊዜ እናሳልፋለን ማለት ነው። ሁላችንም እናውቀዋለን፣ አዲስ ነገር አይደለም። ያው ለመድገም ያክል ነው ባህላዊ አበላላችን። ወላጆቻችን ረዥም ጊዜ አሳይተውናል ከልጅነት ጀምሮ። አሁን እኛ በደንብ አጽንኦት ሰጠን ለማሳየት የፈለግ ነው። አብዛኞቻችንም በእጃችን ስለምንጠቀም ባህላዊ ምግቦች ላይ ስለሆነ አበላል ስነስርዓታችን፣ እንደምታየው እዚህ ጋር ሹካና ማንኪያ አንድ ላይ ተደራርቦ ተቀምጧል። በመሰረቱ እስቲ ምግባችን እስክንቀርብ ድረስ በዚህ መሰረት ነው የሚቀርብልን። በግራ እጃችን ሹካ እንደዚህ ተቀምጦ ይቀመጣል። ቴብል ማነር ላይ ስድስት የሆኑ ስነ ስርዓቶች አሉ። የመጀመሪያው ምግባችን እስኪመጣ ድረስ ሹካና ማንኪያችን ሹካችን በግራ በኩል ቢላችን ደግሞ በቀኝ በኩል ይቀመጣል። እንደምታዩት ቦርሳን አድርጋለች ሞዴል ማርታ። ቦርሳ ምንድን ነው የምናደርግ? ብዙ ጊዜ ሴቶች ቦርሳን ይይዛሉ እና ወንበር ላይ እናስቀምጣለን። ቴብል ማነር ላይ ግን ሁልጊዜ ቦርሳችን ቴብል ላይ ነው መሆን ያለበት፣ እግራችን ጋር ምናምን መቀመጥ የለበትም። ቴብል ላይ ሰውየውን አብሮን የሚመገበውን ሰው ኮንፈርት በማይነካ መልኩ እንደዚህ እናስቀምጣለን። ሁልጊዜ እንደዚህ አድርገን ከጀመርን በኋላ ለምሳሌ ምግቦች ላይ የውጭ ምግቦች ላይ ስታርተር የሚባል አለ፣ ምግብ ከመምጣቱ በፊት የሚቀርብልን። ሜንዲሽ ደግሞ አለ፣ ዋነኛ ምግብ የምንበለው። ከምግቡ በኋላ ደግሞ ዴዘርት አለን። ስለዚህ እነዚህን ራሱ የቻሉ ለምሳሌ የዲዘርት ሹካና ማንኪያዎች ብዙ ጊዜ ያነሱ ናቸው፣ ኬክ የምንበላባቸው ያነሱ ናቸው። ዛሬ ግን ይህን መሰረት አድርገን እናሳይና በድጋሚ ሌላ ጊዜ ደግሞ እናየዋለን። ስለዚህ የመጀመሪያው ስንበላ ምንድን ነው የምናደርገው? ምግቡን እስቲ እንዴት አድርጋ እንደምትበላ ታሳየናለች። ከዛ በኋላ ይህን ያበላል ስነስርዓት የምታሳየን ቤት ውስጥ ብንሆንም ከቤታችን ውጭ ይህን ለማድረግ ላይከብድ ይችላል። ቤታችን ውስጥም በዚህ መሰረት መመገብ ያለብን። ምክንያቱም አሁን ምንድነው ስንበላ ብዙ ጊዜ ትንሳለ ሌላም ነገር ነው። ተጠንቅቆ መብላት ሁልጊዜ የበላን ነገር ራሱ አጣጥመን ለመብላት አስፈላጊ ነው ብዬ አምናለሁ። እኔ በግል የአፋችንን ሳንጨርስ ነው እኛ ቶሎ ወደ ሳህኑ የሚመጣው። እሽቅድድም መሆን የለበትም። አንድ ላይ ሶሻል ምና እንዲሁም አንድ አባባል አለ፣ አብሮ የበላ ሰው ይባላል አይደል? እና አብሮ መብላት ራሱን የቻለ እንትን ይፈጥራል። ምንድን ነው ግንኙነት፣ ጓደኝነት ያጠነክራል። እና
በዛ መሰረት ነው ከመግብ በላይ ውበታችንን ከማጉላት አንጻር ቆንጆ ይሆናል። ስነ ስርዓት ይዘን እንበላለን ማለት ነው። እስቲ ሞሬል ማርታ ሹካን ነው ቢሏ እንዴ ተጠቅማ እንደምትበላልን ያታለን። እንደምታዩት ሹካን አድርጋ ነው የበላችው የቆረጠች ያለችው። አቀማመጡም ቀደም ባልከው መሰረት ነው። በዛ መሰረት ነው እንደምታዩት አሁን በልተን ድጋሜ እስክንጎርስ ድረስ ሹካና ቢላችንን እዚህ ቴብል ፕሌቱ ላይ ማስቀመጥ እንችላለን። ካልሆነ ደግሞ በእጃችን እንደዚህ ኢዘን ማንኪያና ሹካውን መጠበቅ እንችላለን። እሺ ምግቡን በልተን ስንጨርስ መጨረሻ ላይ ምንም አይነት አስተያየት ባይኖረን እንደዚህ ፓራሌል መልኩ እናስቀምጣለን። እስቲ የበላን ደግሞ ከሰው ጋር ንግግር ስናደርግ ሹካና ማንኪያውን እዛው የሳህናችን ጫፍ ላይ አስቀምጠን ኢዘን በእጃችን በዚህ መሰረት ነው የምንጠብቀው። ምግቡ ደግሞ ሲጣፍጥን እንዴት አድርገን እናሳያለን። ሁለቱንም ወደ ቀኝ ቢላንም ሹካንም አስቀምጠን እንጠብቃለን። ምግቡ ባይጣፍጥን ደግሞ አያድርገውና በዚህ መሰረት ሀሳባችንን አስተያየታችንን ለሚመለከተው አካል እናስቀምጣለን። ከዛ ውጪ ሌላ ስታርተር ደግሞ በልተን ወደ ሜን ዲሽ ስንጠብቅ እንዴት እንደምንበላ እናያለን። ይሄ ምንድን ነው መቶ አስተናጋጅ እንዳያነሰው ስታርተር በልቻለሁ ሱፕ ጠጥቻለሁ ዋና ምግብን እየጠበቅኩ ነው የሚል ሀሳብ ነው ለአስተናጋጁ የሚያሳየው። ይሄ ይመስላል ስድስቱ። ስለዚህ እነዚህ ነገሮች ሁሉ ያበላል ስርዓታችን ውበታችን ይገልጻሉ ብላችሁ በትክክል በትክክል ሁል ጊዜ ምንድን ነው ስነ ስርዓት ለራስ ነው እና በስነ ስርዓት አበላላችን አቀማመጣችን ከዚህ በኋላ ደግሞ ሌላ ያለባበስ ስነ ስርዓት እና ፎቶ ደግሞ ስንነሳ በምን አይነት እንዴት ይሆናል የሚለውን ደግሞ አነጋገር ዘያችን ብለን አነጋገር ዘዬ እንደ ሞዴሊንግ ትምህርት ቤት ኮድ ኦፍ ኮንዳክት ይባላል። ኮድ ኦፍ ኮንዳክትን ከሌሎች ተማሪዎቻችን ጋር እናያለን። እሺ አሁን ያደረገችው እንግዲህ ካዥዋል ወይም ደግሞ ቢዝነስ ካዥዋል ይባላል ልብሱ። ብዙ ጊዜ የተለመዱ ልብሶች ናቸው። ቀጠሮች ሲኖሩን አንዳንድ የምናከብራቸው ስነስርዓት ሲኖሩ ምን ለብሰው ልብስ ነው። ስለዚህ እንደዚህ ይ ልብስ ንለብስ እና ሂል ጫማ አድርጋለች። ያደረገችው ሂል ብሎክ ሂልስ ይባላሉ። ብሎክ ሂልስን አድርጋለች። ካትስታንስ ዋን የሚባለው እንሰራለን። ግራግራችንን በደንብ ብራፉ። ስለዚህ ይሄ ምን ይባላል? ካስታንስ ዋን ይባላል። ቀለል ያለ ፎቶ አነሳስ ነው። ግን ትንሽ ፎቶ ላይ ብዙ ጊዜ ምንድነው ለየት ማለት አለበት ፎቶ ውበት እንዲኖረው እና ፖዝ የሚያስፈልግ ለዛ ነው። እስቲ እዛ ላይ ወገባችን ይዛለን። ቲፖዝ የሚባለውን ፖዝ እንሰራለን። ቲፖዝ ይባላል። ቆንጆ የሆነ የፎቶ አነሳስ ነው። እናመሰግናለን። እሷ ለለበሰችው አለባበስ ይሄድ የፎቶ አነሳስ ነው እና በዚህ መሰረት መነሳት እንችላለን። ቆንጆ ነው፣ ውበት ይኖራል፣ አቋማችንም ያሳያል። በጣም ጥሩ እናመሰግናለን። ባህላዊ ልብስ ስንለብስ ደግሞ የምንነሳው የፎቶ አነሳስ ከዚህ የተለየ ነው የሚሆነው? አዎ፣ ባህል ልብስ ሆነው ብዙ ጊዜ ከውጭ ልብሶች ጋር ተቀላቅለው የሚሰሩ ኮንቴምፖራሪ ይባላሉ። እንደዚህም ደግሞ ቅድ ያላቸው ልብሶች ስንለብስ፣ ትንሽ ኤግዞቲክ የሆኑ ወጣ ያሉ ልብሶች ስንለብስ ወጣ ያለ ፖዝ ያስፈልገዋል። ልብሱን የሚገልጽ ቅንጦቱን የሚያሳይ አይነት ፖዝ መስራት አለብን እና እስቲ ኤክስፖዝ የምንለውን ፖዝ ከወገባችን ጋር ጠፍ ብለን በደንብ እንሰራለን ማለት ነው። አቋቋማችን የልብሱን ውበት ያጎለዋል ያጎለዋል በደንብ ፖስቸራችን እንዲያምር አቋቋማችን እንዲያምር ያደርጋል። እስቲ እሱን ደግሞ እንለቅና ኤል ፖዝ የሚባለውን ቆንጆ ነው። ያው እሷ ደግሞ የበለጠ ልብሱ ጋር የሚሆን ሰውነት ስላላት ከልብሱ ጋር አሳምረዋለች። ይሄ ኤል ፖዝ ይባላል ማለት ነው። ስለዚህ ፎቶ ዝም ብለን መነሳትን ብቻ ሳይሆን ፖዞችን ማወቅ አለብን። የበለጠ ፌስቡክ እንትኖች ላይ ኢንተርኔት ላይ ገብተን ደግሞ ብናገኝ ሪፈር የምናደርጋቸው የሞዴሎች ፎቶ አሉና በዛ መሰረት ስንነሳ ቆንጆ ፎቶ እንነሳለን ማለት ነው። በጣም ጥሩ። እነዚህ ነገሮች በሙሉ ያየንበት ነገር ኤትኬት ይባላል። ትክክል ነሽ። ምን ማለት ነው ኤትኬት? ኤትኬት የምንለው ምንድን ነው? ኤትኬት በአማርኛ ስንተረግመው ስነ ስርዓት፣ ስነ ምግባር እንዲሁም ግብረ ገብነት ነው። ምንድን ነው ወይም አግባብነት ማለት እንችላለን። ጠቅለል አድርገን ያለባበስ ስነ ስርዓት፣ የአመጋገብ ስነ ስርዓት፣ የአቀማመጥ የአቋቋም ስነ ስርዓት ተብሎ አይተናል። እነዚህ ነገሮች በሙሉ ምንድን ነው በየትኛው ቦታ ላይ የትኛው ነገር ማድረግ አለብን የሚለውን አጠቃለው ነው። ሁልጊዜ ደግሞ ስነ ምግባር ያለው ዜጋ የትኛውን ቦታ ላይ ተመራጭ ነው የሚሆነው። ስለዚህ ከተለመደው የሞዴሊንግ የካትወክ አሰራር ውጭ እነዚህ ነገሮች ይሰጣሉ ማለት ነው። በአፍሮ ፊገር ይሰጣል። ቀሪ ዝግጅቶቻችን ይቀጥላሉ። መልካም ጊዜ።